ሰላም ውድ ያንን ቲቪ ቤተሰቦች እንደምን አላችሁ? የዚህን ሳምንት ዜና ይዘንላችሁ መተናል። ከዜናዎቻችን ጋር አብራችሁን ቆዩ። በዩኤስኤ ዴንቨርና ቨርጂኒያ የነበረው ታላቅ ኮንፈረንስ በዚህ መልኩ ተካሂዷል። በመሆኑም በዛሬው ዕለት የእግዚአብሔር ሰው ነቢይ ደረሰላቀው በአሜሪካ የነበረውን የፒኤችዲ ኮንፈረንስ አጠናቆ ወደ እናት ሀገር ኢትዮጵያ በሰላም ተመልሷል። በዛሬውም ዕለት በቤተ ክርስቲያኒቱ አገልግሎቶችና አባላት ደማቅ የሆነ አቀባበል ተደርጎለታል። ዛሬ ቦሌ አዲስ አበባ ኢንተርናሽናል ኤርፖርት መንፈሳዊ አባታችንን ለመቀበል በዚህ መልኩ ተገኝተናል። የእግዚአብሔር ሰው ነቢይ ደረሰላቀው በውጭ የነበረውን ፕሮግራም እንዲህ በማለት ገልጿል። የእግዚአብሔር ሰው መንፈሳዊ አባታችን የተወደድክ፣ እንኳን ከሰሜን አሜሪካ ታላቅ የሆነ አገልግሎት በኋላ ወደ ትውልድ ሀገር ወደ ምትወዳት ሀገር እንኳን ደህና መጣህ እንልሃለን። እስኪ የነበረውን ሁኔታ ብትነግረን። ክብር ለጌታ ይሁን። በቅድሚያ እንኳን ደህና ቆያችሁ። በሚገርም ሁኔታ ነው አቀባበል ያደርጋችሁልን። በጣም እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁ። መንፈሳዊ ልጆች፣ መንፈሳዊ ቤተሰቦች፣ የቤተ ክርስቲያን ቅዱሳን ሜምበሮች ሁላችሁንም እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁ። በመቀጠል እንግዲህ በጣም ናፍቀን የመጣ ነው ወደ ሀገራችን። እዛ የነበረን ቆይታ እንግዲህ ሁለት እስቴቶች ላይ፣ አንደኛው ዋሽንግተን ዲሲ ቨርጂኒያ ከተማ ላይ ነው። ሁለተኛው ደግሞ ዴንቨር የምትባል ከተማ። ምናልባት የአራት ሰዓት ፍላይት ከዋሽንግተን ዲሲ ወደ ዴንቨር ሄደን ማለት ነው። እና በጣም የሚገርም የእግዚአብሔርን ጊዜ እግዚአብሔር አምላክ ሰጥቶናል። በዛ በጣም ብዙ ድሎችን፣ ብዙ ሰዎች ተፈተዋል። ብዙ ሰዎች እንቆቅልሻቸው ተፈተዋል። ብዙ ሰዎች ነፃ ወጥተዋል። እግዚአብሔር አምላክ ትልቅ ነገር ሲያደርግ ነበረ። ስለ ሻይሎ ኮንፈረንስ የእግዚአብሔር ሰው ነቢይ ደረሰላቀው እንዲህ በማለት ግብዣ አድርጓል። ወደፊት ባሉ ቀናትም ታላላቅ የሆኑ አመታዊ ሻይሎ ኮንፈረንሶች አሉ። ስለሱ ፕሮግራም ደግሞ የምትለን ነገር ካለ? ያ የተለመደ ፕሮግራም ነው። በአመት አንድ ጊዜ ሁሉም የቤተ ክርስቲያናችን ቅርንጫፎች አንድ ላይ በመሆን የሚያደርጉት ትልቅ ፕሮግራም። በዚህ ፕሮግራም የሻይሎ መጽሐፍ እንደሚለው በሳሙኤል ዘመን ብዙዎቹ በአመት አንድ ጊዜ ወደ ቤተል ይሰበሰቡ ነበር እንደሚል፣ ሁሉም ተሰባስቦ በአንድ ከተማ በቢሾፍቱ ከተማ ላይ የሚዘጋጅ አመታዊ ፕሮግራም። ይህ አመታዊ ፕሮግራም የሚቀጥለውን የኢትዮጵያውያንን አመት ለመዋጀትና በትንቢት መንፈስ ለመውረስ ለመግባት የሚዘጋጅ ትልቅ ፕሮግራም። እዚህ ፕሮግራም ላይ ማንም ሰው መቅረት የለበትም የሚል እምነት አለኝ። ምክንያቱም ባልኖርንባቸው አመታትና ወራቶች ወይም ሳምንትና ቀናቶች ላይ እግዚአብሔር በትንቢት መንፈስ ተናግሮ ከየትኛውም ነገር ሪስኩ የሚያደርግበት ፕሮቴክት የሚያደርግበት ትልቅ ጊዜ ነው። የእግዚአብሔር ሴት ነቢይት ሳራ አብዱራሂም ስለ ሻይሎ ኮንፈረንስና በውጭ የነበራቸውን ቆይታ እንዲህ በማለት ገልጻለች። ክብር ለእግዚአብሔር ይሆን። ያው እግዚአብሔር በዛ ስፍራ ላይ ሲሰራ ነበር። ትላንት ሲሰራ የነበረው ጌታ ዛሬም ይሰራል፣ ለዘላለም ይሰራል። ስለዚህ በሚቀጥለው መከሩ ላይ እግዚአብሔር ትልቅ እድል ሰጥቶናልና በዛ ላይ የምንሰራ እንዲሆን፣ እንዲሁም ደግሞ ሌላ ምለው ነገር የለኝም። ምለው ምንድን ነው? ሻይሎ በ24 በ25 በ26 ቢሾፍቱ አይቀርም። ስለሆነም በዕለተ ሐሙስ አዲስ አበባ አጥቢያ ልዩ በሆነ መልኩ የመጨረሻው ዝናብ በሚል ርዕስ የእግዚአብሔር ሰው ነቢይ ደረሰላቀው በከባድ ቅባት ያገለግላል። ሐሙስ ነሐሴ 23 በአዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። ውድ የአኖይንቲንግ ቲቪ ቤተሰቦችና አጋሮች፣ ለዛሬ ያዝንላችሁ መረጃዎቻችንን በዚሁ አጠናቀናል። ከቀሪው የአኖይንቲንግ ቲቪ ቻናል ጋር መልካም ቆይታ ይሁንላችሁ።